ይህ ኢቲቪ ድምፅ ተጋሩ ነው። እንግዲህ ኢቲቪ ድምፅ ተጋሩ በአዲስ ቻናል ማለት ነው፣ በኢትዮጵያ ቴሌቪዥን ስር የሚገኝ በትግርኛና በአማርኛ ቋንቋ የሚዘጋጅ ስራችን ነው። እንግዲህ ይህ ብቻ ሳይሆን በተለይም ደግሞ በአንድም በሌላ መንገድ በትግራይ አካባቢ የሚገኘው ማህበረሰብ ትክክለኛና ወቅታዊ የሆነ መረጃ በሰዓቱ እንዲያገኝ ከማድረግ አንጻር የኢትዮጵያ ቴሌቪዥን ከፍተኛ ስራ በመስራት ይህንን የ24 ሰዓት አገልግሎት ከጀመረ እነሆ 24 ሰዓታትን ማነው አንድ ሳምንት አስቆጥረናል። እንግዲህ በቀጣይም በተለይም ደግሞ የትግራይ ህዝብ ካሁን በፊት የከፈለው መስዋዕትነት ያክል ማግኘት ያለበት መረጃ መችና እንዴት በሚለው ተደራጅተው ተጠናክረው በተለያዩ የዝግጅቶች ይዘቶች ማለት ነው ወደ እናንተ መድረሱን የሚቀጥል ነው የሚሆነው። እንግዲህ በዛሬም በወቅታዊ ጉዳይ ላይ እዚህ ስቱዲዮ እንግዳ ጋብዘናል ቆይታ እንድናደርግ ማለት ነው። በነገራችን ላይ ይህ የአዲሱ ቻናል በትግርኛና በአማርኛ ቋንቋ እንደመሰጠቱ እንግዲህ በትግራይ ክልል የሚኖሩ ወይ ደግሞ ትግርኛውን ቋንቋ ለሚናገሩ በትግርኛ ቋንቋ የምናደርስ ለሚሆነው ምናልባት ደግሞ በተለያዩ አካባቢዎች በተለያዩ ዓለማችን ሀገራት ሊሆን ይችላል የትግራይ ተወላጆች ነው ነገር ግን ቋንቋውን መናገር የማይችሉና አማርኛ ቋንቋ የሚቀናቸው ዜጎችም ካሉ ይህንኑ ለማስተካከል በሚል በአማርኛ ቋንቋም እንግዲህ አገልግሎት እየሰጠን ነው የምንገኘው። ክብራትና ክብራን ተመልካቾቻችን፣ ለዛሬ እንግዳ ይዘን የቀረብነው በሁለቱም ቋንቋ ማብራሪያ እንዲሰጡኝ ማለት ነው ጋዜጠኛ አርአያ ተስፋ ማርያም ይባላል። እንግዲህ ከዚህ ሰዓት ጀምሮ ከእሱ ጋር ቆይታ የማድረግ ነው የሚሆነው። በነገራችን ላይ ጋዜጠኛ አርአያ ተስፋ ማርያም በተለያዩ የምርመራ ጋዜጠኝነት ስራዎች የምናውቀው ለረጅም ዓመታት በተለይም ደግሞ የህወሓትን ሴራ ኤክስፖዝ ከማድረግ ጋር ተያይዞ ለኢትዮጵያ ህዝብም ግልጽና ጥርት ያለ መረጃ ከመስጠት ጋር ተያይዞ ሰፊ ስራዎችን እየሰራ ያለ የሚገኝ ጋዜጠኛ ነው። እሱ ብቻ ሳይሆን በአሁኑ ሰዓትም መጽሐፍን እያዘጋጀ ለህዝቡ ኦፊሻል ለማድረግ በዝግጅት ላይ እንዳለ ይታወቃል። ይህን ተከትሎ እንግዲህ ከዚህ ከስቱዲዮ የተለያዩ መረጃዎችን እያነሳን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁ እንድትሆኑ ከወዲሁ ይጋብዛለሁ። እንግዳችን እንኳን ደህና መጣ። ጥሩ። እንግዲህ በነገራችን ላይ ያው ቀደም ሲል ለመግለጽ እንደሞከር ነው የአማርኛ ቋንቋ ማቅረባችን ዋናው ሚስጥሩ የትግራይ ተወላጆች ነው በብዛት ቋንቋን መናገር ማይችሉ በተለይ ትግርኛ ቋንቋ መናገር ማይችሉ ዜጎች ሊኖሩ ስለሚችሉ እነሱንም ክላሪቲ ለመፍጠር ታስቦ የተደረገ ነውና መጀመሪያ በአማርኛ ቋንቋ እንሰጣለን፣ ቀጥሎ ደግሞ በትግርኛ የምንሰጥ ነው የሚሆነው። እንግዲህ ጋዜጠኛ ራያ እንደመነሻ እንዲሆን እንፈልገው በተለይ ካሁን በፊትም በዝግጅት ክፍላችን መጥተህ በተለያዩ ቋንቋዎች ማብራሪያ የሰጠበት ሁኔታዎች ነበሩ። በተለይ ደግሞ አሁን የህወሓት ቡድን በተለያየ አጋጣሚ የሀገሪቱን ሰላም ከመረበሽና ከማበላሸት ጋር ተያይዞ በጣም ሰፊ ነገሮች ይነሱበታል። ይህ ደግሞ ሲባል የድሮ የነበረው የሴራ የማቀናጀት ማንነቱ መገለጫ እንደሆነም በተለያዩ አጋጣሚዎች እነሳሉና እንደው እንደመነሻ እንደሆነ የህወሓት ሴራ እንዴት ነው ልትገልጸው የምችለው የሚለው ነገር እስኪ ንገረኝ። በጣም ጥሩ። አንድ አንጋፋ ታጋይ ነበር፣ ኮንሬል ነው። እና ምን ይለኝ ነበር የህወሓትን ሴራ ወይን መለስ እኔ ምንም ተንኮላቸውን አይጥ እንደዚህ ቆፍ እንኳን ሰው አይጥ ቆፍራ ታገኘዋለች ይል ነበር። እና አሁን እያለቀባቸው ነው። እንግዲህ ቆይ ሁሉም ነገር ከህዝብ አሁን ህዝቡን ልታታልለው የፈለገ ሴራ ጎንጉን እንትን ልትለው አትችልም ልትደልለው። እና አንደኛ አሁን ያሉበት ሁኔታ እርስ በርሱ የሚጋጭ ነው። ሁሉም የሚያወሩት አንደኛ ተደብቀው ነው፣ ሁለተኛ ኢንተርኔትም አገልግሎት የለም፣ ስልክም እንትን አያደርጉም ይመስለኛል። እና ቢገናኙም እንደው ለመዋሸት እንኳን መናበብ ያስፈልጋል። እና ጌታቸው ረዳ በዚህ በኩል እንደዚህ ጣልን እንደዚህ አደረግን ምናምን ይላል። ጌታቸው ማነው ደብረ ጽዮን ደግሞ እንሰብራችኋለን ምናምን ሲል ቆይቶ በተከታታይ በተለያዩ ሚዲያዎች እባካችሁ እንታረቅ፣ ከጦርነት የሚገኝ ምንም ጥቅም የለም ይላል። ተወረናል ይላሉ። አንድ ደግሞ ሴኮ የሚባል አለ። እሱም ደግሞ ያው እኛ ነው የወረድነው ይላል። እና እሱ ደግሞ ሳያስበው እውነቱን አፈነዳባቸው። በዚህ አጋጣሚ እንግዲህ ልገልጸው የምፈልገው ሴኮ ማለት በጣም ብዙ ወንጀል የሰራ ሰው ነው። በተለይ ትግራይ ሆቴል ውስጥ ፈንጂ በተቀነባበረ ሁኔታ እንዲፈነዳና 65 ዜጎች እንዲሞቱ ካደረጉት ውስጥ ሴኮ እጁ አለበት። ሴኮ ያንን ሆቴል ጥሎ ሲወጣ ነው ፈንጂው የፈነዳው። ሁለት ደቂቃ ሶስት ደቂቃ አይፈጅም ፈንጂው ሲፈነዳና የዛ አካል ነበረበት ለማለት ነው። እና ያው በወንጀል የተጨማለቁ ስለሆኑ እርስ በርስ ይሳሳባሉ። እና ወደው ሳይሆን በግድ ያው ዋሹ የተባለትን ያሻል። አሁን ግን አደበላለቁት። እና አንደኛው ሌላ ያወራል፣ ደብረ ጽዮን ጌታቸው ረዳ ሌላ ያወራል፣ ሴኮ ሌላ ያወራል። እና ዋናው ግን ያው ወንጀለኛ ቢሆንም ሴኮ
የነ ደብረጽዮንን ፕሮፓጋንዳ አርቃናቸውን አስተጋልጦታል። ምክንያቱም በመንግስት ወይም መከላከያ ሰራዊት በባሰለጠኑት በዚህ በትግራይ ኃይል ላይ ወይም በመናምን ወረራ እንዳልፈጸመ እንትን አድርገው ተሳስቡት አውቀውት ሳይሆን ያው ሳስቡት እነቱን አፈንድተውታልና በውጭም በአገር ውስጥም ያለው የትግራይ ተወላጅ ሁሉም ሊያውቀው የሚገባው የራሳቸው ነው። እንግዲህ የነሱን ፕሮፓጋንዳ ብቻ መስማት አይደለምና እነቱን አፈንድተውታል። አሁን አንዳንዶቹ ፌስቡክ ላይ ዝም ብሎ የሚከራከሩ ነገር አለ ለይ በተለያየ ማብራሪያ እንትን ተወረረ እንደዚህ ሆኖ እነሱ ያሉትን ብቻ መስማት የለባቸውም። ግን እነሱን ብቻ መስማት ከሆነ ሴኮ እነቱን ነግሯቸዋል። ስለዚህ መንግስት አልወረረም። ምክንያቱም ላይ ሴኮ ስትል አንዳንድ ሰዎች በተለይ በዚህ ሰዓት ነው ማለት ወቅቱም አጀንዳ ለመሆን በጣም አመቺ ስለሆነ ራሳቸውን አጀንዳ ለማድረግ የሚያደርጉት እንቅስቃሴዎች ይኖራሉ። እኔም ወስደው የሴኮን እንደዛ ነው ብዬ ነው የማስበው። ምክንያቱም ተንታኝ ስለሆንኩ ነው እንደዚህ አይነት ሀሳብ የሰጡት የሚል መንግስት ኦፊሻል አይደለም የሚል ሀሳብ የሰጠበትን እንትን ተመልክቼ ነበር። ምክንያቱም አልጀዚራ እርሱን ዋቢ አድርጎ የሰራው ዘገባ ስላለ ማለት ነው። እና ተንታኝ እኔም የማውቀው ተንታኝ ራሱን ኒውትራል አድርጎ ገለልተኛው ነው ስለዚህ ጉዳይ እንዲህ አይነት ነገር አለ ብሎ ነው መላምቶች ወይ ደግሞ አናሊሲስ ሊሰጥ የሚችለው። ነገር ግን እንዲህ አድርገናል በ45 ደቂቃ ውስጥ ተቆጣጥረነዋል፣ በቀጣይም እንደዚህ አይነት ስራዎች እንሰራለን የሚል የጀብደኝነት አይነት ስሜት የተካተተበት አስተያየት ነበር የሰጡት። እና በዚህ ባይዘው የተለያዩ ማህበራዊ ሚዲያዎችም የተለያዩ አስተያየት ይሰጣሉ። ዞሮ ዞሮ የሴኮ ጉዳይ በዚህ እንለፈው እና ምናልባት ጋዜጠኛ ማለት በህይወት በተለይ ደግሞ በስራ ህይወትህ ብዙ ነገሮች እንዳሳለፍክ በእርግጥ ከአሁን በፊት አውርተን ነበረ። በተለይም ደግሞ አሁን በመንግስት በፌዴራል መንግስት የትግራይ ክልል ላይ እያደረገው ያለው የህግ የማስከበር ስራ በተመለከተ ቀደም ሲል ዶክተር ደብረጽዮን የሚናገረው ሌላ ነው፣ ጌታቸው የሚናገረው ሌላ ነው፣ ሌሎችም የመንግስት የዛው ቡድን አባላት የሚናገሩት ሌላ፣ እርስ በርስ የሚጣረሱ ሀሳቦች ናቸው። በዚህ መሀል ደግሞ ህጻናት ወታደሮች እየተመለመሉ ወደ ውጊያው እንዲገቡ የተደረጉበት ሁኔታዎች አሉ። እንደው የህወሀት ነባር ባለስልጣናት በተለይም ደግሞ የዚህ ጁንታ አባል የሚባለው ኃይል ልጆቻቸውን በል ወይ ደግሞ ይነሱ ያሉበት ደረጃ እንዴት ነው የነበረው? አሁን ላይ እየሄዱበት ያለው ነገር እንዴት ነው መታየው የሚለው ነገር እስኪ እንመልከት። በጣም ጥሩ የሚያሳዝነው እንግዲህ ይሄ ነው። አየህ፣ እነ ጀነራል ታደሰ፣ እነ ወድ መድህን፣ አብዛኞቹ እነ ባሌማ፣ እነ ብርሃነ ገብረ ክርስቶስ በጣም ልዩ ቪላዎች አሏቸው አዲስ አበባ ከተማ ውስጥ። ሲጀመር ከ88 ለ25 ዓመታት በ4000 ዶላር ነበር የሚያከራዩቸው። ይህንም በ25 ዓመታት ስታበዛው ወደ 1,200,000 ዶላር ነው የሚመጣው። እነዚህ ሰዎች በ25 ዓመት ደመወዛቸው መጀመሪያ ሲጀመር 2000 ነበር፣ 3000 እስከ 7000 ያደገ ይመስለኛል። እንደ ማክሲመም አድርገን በ5000 ደመወዝ ደግሞ በ5000 ብረህ ብትመታውና በ25 ዓመት 125000 የኢትዮጵያ ብር ነው የሚያገኙ ሳይበሉ ሳይጠጡ። የ25 ዓመት ካዝናቸው ላይ ባንክ ላይ ሊገኝ የሚችለው ገንዘብ 125000 የኢትዮጵያ ብር። እነሱ ግን በአቋራጭ ከብረዋል። እና ከዚህ በተረፈ ደግሞ ያው ከልማት ባንክ የሚወስዱት ገንዘብ ነበር ምናምን። እና ለምሳሌ ታደሰ ወረደ እጅጋየሁ የምትባል ሚስት ነበረችው። ፍርቱና ፈናንና ናቲ የሚባሉ እና አራተኛው ልጅ ስሙን አላውቀውም። እነዚህን ወደ አሜሪካ ልኮ በጣም ውድ ቢላ ገዝቶላቸው ከዛ በኋላ ከሚስቱም ተለያይቶ ስሟን ማልጠቅሳት አንድ ታዋቂ ዘፋኝ ጋር ልጅ ወልዶ ለእሷም እንደዚሁ ቃሊቲ ቤት ገዝቶ በጣም የሚያሳዝነው የልጅቷን የዘፋኟን ባል መሳሪያ ቤቱ ተገኘ ተብሎ በፖሊስ ተደብድቦ እስር ታስሮ እንደዚህ ነው የሚያደርጉት። የወረደ ተግባር ነው የሚያደርጉት። እና እነ ታደሰ ወረደ ዛሬ ልጆቻቸውን አሜሪካን አስቀምጠው እነ ወድ መድህን ሴት ልጁን እና ሌሎችም ወንዶች ልጆቹን እዛ አስቀምጦ ሁሉም ዛሬ እነዛን ልጆች ሳይ በእውነት ያስለቅሳል። በጣም የሚያሳዝኑ 14 15 ዓመት የሚሆናቸው ልጆች ነው ለጦርነት እየማገዱ ያሉት። እኔ እንግዲህ መቼም ምን መሰለ የትግራይ ተወላጁ በጣም በጭፍን የሚደግፋቸው በተለይ ይህንን ነገር እንዴት ነው የሚያየው? እንዴ ውጭ ተቀምጦ በተለይ ውጭ ያለው እስቲ ሊሞት ይችላል። አሁን እንደዚህ አይነት ጦርነት ላይ ገብቶ ለምን በእነዛ ህጻናት ላይ ሲፈረድ አብሮ ይፈርዳል? ለምን እነ ታደሰ ወረደ ልጆች ለምን መጥተው አይዋጉም እዛ? ይህንን ነው ምለ እኔ የምልህ በጣም ግራ ነው የሚገባኝ። እንዴ እነሱ ልጆቻቸውን በውጭ ያሁን ኢትዮጵያ መዝብረው ይህን ያክል ሚሊዮን አሁን ሚሊዮን እንግዲህ በትንሹ 1 ሚሊዮን ከምናምን አልኩ ለእነሱ ትንሽ ነች። በ25 ዓመት ይህን አከማችተው ልጆቻቸውን በውጭ ቪላ ገዝተውና አንደላቀው እየኖሩ እነዛ ምስኪን ሴቶች የተማረኩ እንትን ያደረጉ እንደውም በዚህ አጋጣሚ አሁን ልል የምፈልገው ሽሬና የተለያዩ ቦታዎችን የመከላከያ ሰራዊት ተቆጣጥሯል።
የሰራዊት እዛ ያለው እነዚህ ተገደው የሄዱ ህፃናት እጃቸውን እየሰጡ ነው መስጠት መቀጠል አለባቸው። ለማን ሲሉ ነው የሚሞቱት? ለነ ታደሰ ወረደ ልጆች አሜሪካ ለሚኖሩት? ለነ ወድ መድ ልጆች? እንዴ ደብረጽዮን በጣም የሚያስቅ ንግግር ተናግሯል። እንግዲህ በትግራይ ከኔ የተሻለ አንተ ትግራይን ታቀዋልህና ሁለተኛ ከተማ የምትባል ነች ሽሬ ትላንትና ሰው ስጠይቅና ሽሬ ለስትራት አው ተይዟል ለስትራቴጂ ለቀናታል መልሰን ይዛታለን። ይሁን በማን ደምን እንደሚነግዱ ተመልከት። በማን ደምን እንደሚነግዱና ህዝቡም ይሄንን መረዳት አለበት። በነገራችን ላይ ከዚህ ጋር ተያይዞ ትናንትም የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የሰጡት መግለጫ ነበረ። በመግለጫቸው ይሄ ቆረጣ የሚባል የታክቲክ የውጊያ ታክቲክ ማለት ነው እሱን መሰረት አድርገው የሰጡት አስተያየት ነበር። አሁን በትግራይ ክልል በኩል ያሉ እነዚህ ጁንታ አባል የሚባሉ የሚሰጡት አስተያየቶች ከሞላ ጎደል ቀደም ሲል እንዳልኩ የእርስ በርስ የሚጣረሱ ሀሳቦች እንደሆኑ ግልጽ ናቸው። እሱ ብቻ አይደለም አሁን ህዝቡን የማሳሳት ህዝቡን ብቻ ሳይሆን የምንላ የኢትዮጵያ ህዝብንም ራሱ ለማሳሳት የሚደረጉ ስራዎች አሉ። አንድ ከሃዲ ቡድን ነው ተባለ። ጭራሽ የመከላከያ ሰራዊት አባል ከሃዲ ቡድን ነው የሚል በራሳቸው በዶክተር ደብረጽዮን የተሰጠበት ሁኔታዎችን ተመልክተናል። እሱ ብቻ ሳይሆን አሁን ባለው ሁኔታ የትግራይ ልዩ ኃይል የመከላከያ ሰራዊትን በቆረጣ ማጥቃት የሚችልበት ብዙ ታክቲኮች አሉት። ለዛም ነው አሁን የተለያዩ ለምሳሌ የራያ አካባቢ ከሞላ ጎደል የራያ አካባቢ ያለው ግንባር በመከላከያ ሰራዊት ቁጥጥር ስር ነው ያለው። የምዕራቡም ሁመራን ጨምሮ በጣም ስትራቴጂክ የሚባሉ ቦታዎችም በመከላከያ ሰራዊት እጅ እንዳሉ ይታወቃል። እንደዛም ሆኖ ግን መረጃውን በማዘባት ህዝቡን በማሳሳት ስቲል እያጠቃን ነው ይናሸንፋል የሚል መረጃዎች ይሰጣል። እሱ ብቻ ሳይሆን አሁን እንደውም እንድታነሳልኝ የፈለግኩት በተለይ ካለፈው ጋር አያይዘ አሁን የእምነት ተቋማትን መጠጊያ አድርገው ማለት ነው ለምሳሌ ቤተክርስቲያን ሊኖር ይችላል፣ መስጊዶች ሊኖር ይችላል፣ ሌሎችም እነሱ ጋር መጠጊያና መነሻ አድርገው የጥቃት ለመፈጸም ጥቃት ሲፈጸም ደግሞ ህዝቡን የሃይማኖት ግማኖች ጉዳዩን ሃይማኖት ቅርጽ እንዲኖረው የማድረግ ስራ እየሰሩ እንደሆነ እየተመለከትን ነው። እንደው ከድሮ የህወሓት ማንነት ጋር ያያዘ በዚህ ጉዳይ ላይ ምን ድርጅት ይችላል? አዎ ተንቤል ላይ እንደፈጸሙት አሁን እንደሚፈጽሙት እንትም የታወቀ ነው እና ከዚህ በፊት በአንድ ቴሌቪዥን ተናግሬው ነበር ይሄንን ናሁ ይመስለኛል። እና ምንድን ነው መንግስት ጥንቃቄ ማድረግ ያለበት ያልኩት እነሱ ፈንጂ ለማፈንዳት እና ህዝቡን ለመጨረስ አስበዋል እና ያንን ደግሞ ወደ መንግስት ለማዞር ህዝቡን ለማነሳሳት ይሄ ለመዱት ተግባር እኮ ነው። እና ተንቤል ላይ እንደዛ እንዳደረጉት አሁን ደብረጽዮን ሲናገር ከጀርባው እኔ ብዙም አልከታተላቸው ምክንያቱም ትንሽ ያሳምማል ውሸታቸው። ምን ያሳምመኝ እኔ እነሱን ውሸት የምከታተለው እና ተጽፎ ነው ያየሁት እና በድምፅ እንትን አድርገውት ማለት ነው የተወሰነችዋን ቆርጦ ነው ያየኋት። እና ቴሌቪዥን ጣቢያዎች ማነው እንትን የቤተ ክርስቲያን እንትኖች ይሰሙ ነበር ከጀርባ ምናምን። አዎ የለመዱት ነገር ነው። ግን አሁን ከየትም ቤተ ክርስቲያን ውስጥ መንግስትም ይህንን ሊያደርግ አይችልም። ግን ራሳቸውም ሊያደርጉ እኮ ይችላሉ እና ተመታ ሊሉም ይችላሉ። እንደዛም ቢያደርጉ አሁን ይውል እንደ ድሮ እምበር ተጋዳ ላይ እያልክ የምትቀሰቀሰው ህዝብ አይደለም ወጣቱ። እነዚህ ምስኪን ልጆች ይሄ እኮ በፊልም መታየው ጦርነት እኮ አይደለም። ጦርነት ከባድ ነው ያውቁታል። ማለት ማንኛውም ህፃን ልጅ ዛሬ በስልኩ የሚያየው ነገር ነው ማንኛውም ታዳጊ። እና አይሞትላቸውም። ቢሞትላቸው ኖሮ እኮ ሽሪያውን በቀላሉ ሊያዝ አይችልም ነበር። ሰፊ ከተማ ነው እነራያ ሊያዙ አይችልም። ይሄንን እኮ ምንም አሁን ይሄን ስለሆነ ስላወቁት እጃቸው በቃ ያላቸው አማራጭ አሁን ምንድነው? ጠቅላላ ትግራይ እንዲህ ነው ጠቅላላ ትግራይ አሮቱ ምናምን የሚነሳላቸው ታስታውስ እንደሆነ የመጨረሻው የጋዳፊ እንትን እነዚህ ናይጦች እየወጣችሁ በሏቸው ምናምን ይል ነበር ጉድጓድ ውስጥ እየተከበበም። አሁንም ቢሆን እነሱ እንደዛ ነው እያሉ ያሉት እና ከዛሽ ጉድጓድ መውጣታቸው አይቀርም ምንም አልጠራጠርም። እኔ እንደውም ባደረሱት በደል ህዝቡም ራሱ እንትን ከሚያደርጋቸው እንደው ምልህ እስር ቤትም ገብተው እነሱ ሲያደርጉ የነበሩትን ቦታ ማየትም አለባቸው እና እንደሚያዙ አልጠራጠርም በጣም እና እነሱም አውቀውታል። እና ጠቅላላ ሽማግሌና ሩግ ተነስ ህፃን አሰልፈው ሚሊሻ አሰልፈው እንትን አሰልፈው እንደገና ደግሞ እርቅ እያልክ እንደገና ደግሞ አሁን ደግሞ ባለፈው አንድ ነገር ብለህ ነበር አሟሙቱን ነው እንደዛ አይነት ነገር ነው እያሉ ያሉት እነሱና እዚህም ላይ ያው መንግስት ጥንቃቄ ያደርጋል። ቢሆንም ግን ምን መሰለህ እነሱ ማደረጉት ምንም ሆነ በጦርነት ብዙ ነገሮች ሊፈጸሙ ይችላሉ። መቼም የሰው ህይወት ንብረት አይደለም የሰው ህይወትም ሊጠፋ ይችላል። ይሄ ግልጽ ነው። ብዙ ነገር ነው የምታወድመው።
ለዚህ ሁሉ መንስኤው ራሳቸው ስለሆኑ ከተጠያቂነት ማምልጡም ሩቅም አይደለም። ደሞ ሁሉም ነገር ሰላም የሚሆንበት ሩቅ አይደለም። መንግስት ለዚህ ይጠቀምበት ያለው ጋዜጠኛ የፌደራል መንግስት በትግራይ ህዝብ ላይ ያነጣጠረ ጥቃት እየፈጸመ እንደሆነ ተደርጎ ነው እየተወራ ያለው በእነሱ በኩል ያለው ማለት ነው። በእርግጥ ይሄ ጉዳይ ምንድነው የሚለው እንኳን አይደለም የሀገር ውስጥ ወይ ኢትዮጵያ የሆነ ዜጋና በውጭ ያለው የውጭ ማህበረሰብም በዚህ ጉዳይ ላይ የተለያየ በአምባሳደሮች ወይ ደግሞ በተለያዩ ዲፕሎማቶች በኩል እየተሰጣቸው ያለ ማብራሪያ አለ። ምንድነው እንዴት ነው የተነሳ ያለው ምንስ ነው እየተደረገ ያለው የሚለው ነገር ማለት ነው። የህግ የማስከበር ስራ እየተከወነ እንደሆነ በነገራችን ከዚህ ጋር ተያይዞ እንድናነሳ ያፈለኩት ጋዜጠኛ ራያ በተለይ በክፍፍል ወቅትም ታስታውስ ከሆነ ያ ክፍፍል ሲነሳ የትግራይ ህዝብ በዛን ሰዓት አንድ በጣም የሚገርም ነገር አንስቶ ነበረ። እናንተ እንደፈልጋችሁ ነው እኛ አዲስ መንግስት መመስረት የሚችል አቅም አለ ምክንያቱም የታገልንበት አላማ ምንና እንዴት እንደሆነ እናቃለን የሚል ሐሳብ ከሱ ጋር ተያይዞ እንደውም የሀጎስ ገብረህይወት ዘፈንም ኢዶ የሚለውን ታስታውስ ከሆነ የወጣበት ሁኔታዎችም ማንሳት ምናልባት ወደ ዘፈኑ ከመሄድ በፊት ግን የሆነ ነገር እንትን ይፈልጋለሁ ስለ ሀጎስ ገብረህይወት። ሀጎስ እንግዲህ ምልህ ሁሉንም ነገር ገልጾታል እና እነዛን ህፃናት ሳያቸው የቆሰለችው ልጅ ስትሰቃይ ምናምን ሳይ ከመቶ 25 ጥይት አንዱም ሳልተኩስ ነው እጅ ሰጠው ዘራቸው። እነዛ ህፃናት ልጆች ያ ሁሉ መትረየስ ተሸክመው እስቲ ምልህ እኔ ሰው እንዴት እንደሚመለክ በትግራይ እኔ አላቅም። እንግዲህ በታሪክም ሰምቼ አላቅም፣ ግን ንስባሃትን ንድርን ምናምን የሚያመልኩ ሰዎች እነዛ ህፃናት ልጆች ያን ሁሉ መትረየስ ተሸክመው የወድ መድህ ልጆች ናቸው? የታደሰ ወረደ ልጅ ነው? የስብሃት ልጅ ተከስተ ወይም ሀቂ ነው? ማን ነው እስቲ? የመለስ ልጅ ሴቷ ነች? የትኛው ልጅ ነው እስቲ እንደዛ የሆነው? እስቲ በዛ ቦታ እነዛን ልጆች በዛ ቦታ አድርገው ይመልከቷቸውና ረሃብ እንግዲህ ተነስቷል ማለት አንድ ቀንም ሰዓት ብላ መዋል ከባድ ነው እና ወደ ሁለት ሳምንት ሊሆነው ይመስለኛል ይሄ ነገር እና ሀጎስን የማስታውሰው ምንድን ነው አታረሲ ወደዚ ሁሉ መስዋዕት ይህን ሁሉ መስዋዕትነት ረሳው ወይ እና ብሎ ዝጠሜ እክለማ ይደል ዝጸገበ ህግ ዋጋ ይደል የተራበ እህል ውሃ ይላል የጠገበው ካልተዋጋው ይላል። በጣም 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 ስሜት የሚነካ ነው። ውስጡ ያሉ ነገሮች በትክክል አሁን ያለንበትን የሚገልጹ ናቸው። መጀመሪያውንም ገልጿቸዋል፣ አሁንም ገልጿቸዋል። የሀጎስ እንትን ነብይ ነው ማለት ይቻላል። በነገራችን ላይ ዳይሬክተራችን አዘጋጅቶታል ይህንን ሙዚቃና ለተመልካቾቻችን መጋበዝ ስላለብን መልእክቱ በጣም ጥልቅ መልእክት ነው። ቀደም ሲል እንዳልከው እሱን ተከታትለን እንመለስ። ኩራትና ክብራን ተመልካቾቻችን፣ የቀጥታ ውይይታችን ይቀጥላል። አሁን ማባችን ነው ብዙርባታ በሕልመይድዬ ብውነይ በሕልመይድዬ ብውነይ مسحق شرف ايدو دي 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 dovala tigrawaya yegado idovala tigrawaya yegado gado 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 de hasaba mutmus warada tmiet alqan watr zilama biruqu wit kabdu bado ba'tntena zit khants agdo nesrogu disras onar tayum satr sizet qobalatu ido عذراكو حالف نغادو اي حالف نغادو اتالو مزناب ان انخدو عديلن كنا نسددو يرينا صقاب زچردو كنت مالي صبح نفردو كنت مالي صبح نفردو يرينا صقاب زچردو اتالو مزناب ان انخدو اتالو مزناب ان انخدو نابينا نخدو نابينا نخدو راسي انغودت تذخل مسواتي واي واي راسي انغودت تذخل مسواتي يما صقام كبلو لعل تحتي زخني زي كنا ما مخنايتي فحجه انغرح كبلو كم دق ذاتي احلفانكم انا نصلات زي ترفون كلهم تحت
تحتتي كلهم تحتتي كلهم تحتتي دي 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 صوري كان ست بزي حزراقي تمهلي الكذا يسمع عزقي لمن كاي ذا يسمع عزقي تقرفنا بخل التحلن قتايو تقرفنا بخل التحلن قي بخل التحلن قي بخل التحلن إيدا واي واي إيدا تخرينو يبسال كبدو بحمومو تخرينو يبسال كبدو بحمومو حضرة رسيء كله تتعليمو بخل التملحس أبنا تولوقيمو ماينا تحاتيرو قوارهو تقرميمو تفاتيت كان ابرا خمن چواد مو تاي گودو تبل تاس روماي تزازيمو تاي گودو تبل ناس روماي تزازيمو نزبد نخيسم صبح خي هادمو اف دگانا نقخسا دحكم اف دگانا نقخسا دحكم نيره ديه اينا اي تعمل اي تعمل حادر اخزبي مرسع اي تعمل اي تعمل اي تعمل من بين خام وبيار عيد أمين دي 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 علوتا صبح صحتتو علوتا صبح صحتتو بعتمتي جكان صوتو فرق على سبرهان زلمتو من كنبر مسدمنياتاتو حدا قداي بالنا بقحاتو حدا قداي بالنا بقحاتو بقحاتو ايدو كم قدم كان انت زي غيرك عقلي هو كم قدم كان تزي غيرك عقلي اغوس لبام رحق مستو علي بضح صقم محلف خالي شنباي سلطان تسرق للعلي شنباي سلطان تسرق للعلي خبني نفحي حد شغلي ويلك زي طما يغلى ما يدلي زي صقم كواقع يدلي راسي قايم حلف قال لي حدا استدراب كل تتفلالي بعل خاطر اخبار انت مالك هايو بعل خاطر اخبار انت مالي كنت مالي اي هي هي يا حزبنا يا سجدده يحزب لنا يزقددي حدا تديب حدا توردي حدا تلقب حدا تقددي بعل امل طلقم زلمدي حدو درس عم سرق ودي زينك مع صوت شددي زينك مع صوت شددي زامن حزب زخدي سبدي صلع طبق زم عدي سبدي صلع طبق زم عدي دب الحوي باري عندادي فحت يلا حزب انت فرادي قلب دارك وقدي بب حدي اتحفش حزبي تري ام دلخا اتهجنا حزب تسمع دلخا كلهم سرقبو بسلخا بعصم تدم صمبو سو ادكها بعتم تدم سو أذكها كندوال ثم أجر زخونها تهب العقاب اللي عزب لخا خصل متهم كلا ذلولي خا خصل متهم كلا ذلولي خا وقع لهم كلا صقوا خا كندا جذي خواص الكبد خا بترقي كتب نبقي خا في فلي خا قل لهم نامح خا حاسي أنت خوين أسود نبع الخا تايو حاسي أنت خوين نبع الخا إيدا استحدقني طعم تخرارة يتلع لني استحدقني طعم تخرارة يتلع لني بعلي فلطي يبضي حزمزو لني دان نايك أبط إن خيتها داقون إن خمتها نايت مالي خيتها داقون إني استحدقني طعم تخرارة يتلع لني ኩራትና ክራን ተመልካቻችን ተመልሰናል እንግዲህ ቀደም ሲል የተመልካቻችሁት የአርቲስት ሀጎስ ገብረህይወት በተለይም ደግሞ ባለፉት 27 አመታት በህዝብ ስም ለታገሉት
ጀግኖች መስዋዕትነት ለተደረገው ሁሉ በተለይም ደግሞ ስልጣን ላይ ያለው ኃይላት ብድራቸው መመለስ ሲገባቸው ነገር ግን በስማቸው ብዙ የተበላሹ ስራዎች ሲሰሩ እንደነበረ ለዚህም ህዝቡ ሊያስጠው እንደሚገባው የተመለከቱ ሀሳቦች ነበረ ሲያነሳ የነበረው ነፍሱን ይማረው። በቅርቡ ነው እንግዲህ ያጠነው ጋዜጠኛ ሪያ እንደምታስታውሰው። ምናልባት ግን አሁን ካነሳቸው መልእክቶች ምናልባት ከዚህ ጊዜ ጋር መሄድ ስለሆነ የተወሰኑትን ለማንሳት ያክል ረሲዑሞ ዝኹሉ መስዋዕቲ ያ ሁሉ የተደረገ መስዋዕትነት አሁን ላይ ተረሳ እንደማለት ነው። አታለሙስ ናበኢና ንኸዶ ወዴት ነው መሄድ የምንችለው አሁን ስክራ ገባን የሚል መልእክት ያለው ሀሳብ ያነሳበት ሁኔታዎች አሉ። የማን ጸጋም በዚሁ ዘጋጊ በግራም በቀኝም የሚያሳስት ትክክለኛውን አቅጣጫ የሚያሳይ ሳይሆን የሚያሳስት በዛ እና ምን ብናደርግ ይሻለናል የሚል ለህዝቡ ያስተላለፉበት መልእክት ማየት እንችላለን። ሌላኛው ንሕዚ ይቅርታ አለው ብዓፅሚ ጀጋኑ ዝዕወቱ ሕደግ ዩዶ ይብልናይ ብጉሓቱ አጥማቸውን አጥንታቸው መስዋዕት ያደረጉ ያሉ ጀግኖች ያሉበት በዛ የተገኘ መስዋዕት ሆኖ ሳለ አሁን ይደረገ ያለውን ግን በጠዋቱ እባካችሁን ተው ወደ ሰላም እንመለስ ወይ ደግሞ ወደ ትክክለኛው ዓላማ የትግሉ ዓላማ እንመለስ የሚል ምክራዘን መልእክትም አስተላልፈን ነበር። ነገር ግን ምንም ሊሆን አልቻለም የሚል የተስፋ መቁረጥ አይነት ስሜት ያስተላልፈበት ነበረ። እንግዲህ ይህንና መሰል ጉዳዮችን ናቸው ያነሳቸው። ቀደም ሲል እንግዲህ የምታስታውስ ከሆነ አንተም ጠቃቅሰዋል፣ ጋዜጠኛ ሪያ በጣም ልብ የሚነካና ትክክለኛና ወቅታዊ የሆነ ዜማ ነው። ምናልባት በዚህ ሰዓት እንድናነሳ ያፈለግኩበት ምክንያት ከዚሁ ከወቅቱ ጋር መሄድ ነገር ስለሆነ ነው። የትግራይ ህዝብ ከምንም በላይ ደግሞ የትግራይ ህዝብ በጣም በሺዎች የሚቆጠሩ ጀግኖች ልጆቹን የሰዋበት የተጎዱበት በመቶ ሺዎች የሚቆጠሩ ማለት ነው። እና ምናልባት አንተም እንደምትለው በተደጋጋሚ የሚቆጠሩ ከዚህ በላይ ሊሆን እንደሚችል በትክክል ቢቆጠር ኖሮ ከዚህ በላይ ሊሆን እንደሚችል ይታወቃል። ነገር ግን የነዛን ጀግኖች ሰማዕታት አላማ እና ኦብጀክቲቭ ወደ ተግባር ለመቀየር የተቸገረ ቡድን እንዳለ አሁን በዚህ ሰዓት የተመለከተ ነው ሲናገር ነበረው። እና እንደው እዚህ ላይ ያለ አስተያየት ምንድነው የሚለው ነገር እስኪ እዚህ አሁን ታነሳት አለ ብያልኩት አለው ታጽባሕ ዝሕተቱ ብዕፅምቲ ጀጋኑ ዝፃወቱ አሉ ነገ በደንብ የምንጠይቃቸው በሰው ልጆች ደምና ጥንት የሚነግዱ ከምትማሊ ጽባሕ ንፋረደው እንደ ትላንትናዎቹ ዛሬ የምንፋረዳቸው አሉ ምናምን የሚሉና ጥጋብ ዝጨደ ጥጋባቸውን መቻል ያልቻሉ እነዚህን ጥጋብ እንፋረዳቸዋለን ነው የሚለውና ትክክል ነው። እና እኔ ግራ ነው የሚያገባኝ አንዳንድ አንድ አብረዋቸው የታገሉ ሰዎች በአመራር ደረጃ የነበሩ ግን ከነሱ የተለዩ ሲጨንቀኝ ትላንት አንድ ሁለት ሶስት ጠየኳቸው ደውዬ፣ በእውነት ከነዚህ ሰዎች ጋር ነበር የምትታገሉት? ለምን እነዚህ ምንም ቢሳቢ ስቴዲ ሌላቸው እንደ አላማቸው የምታውቀው አይነት እንትን ነው እና ኢትዮጵያውያኖችም ናቸው ንጹህ ናቸው። እና እነሱም ጠየኳቸው እውነት ከነዚህ ሰዎች ጋር ነው? እንግዲህ አንዱ አመራር ምንድን ነው ያለች እንዲ ወይስ እዛ እያለን እንግዲህ በልባቸው የነበገር ነበር ማለት ነው። ሊሰሩ ስላልቻሉ እንግዲህ ተመጣጠነ ኃይል ስለነበረ ተቃራኒ ኃይል በዛ ይሆናልና ጊዜ ጠብቆ የፈነዳ ይሆናል አለችኝ። እና በጣም ነው የሚያሳዝነው። እና ባለፈውም ብያለሁኝ ሶስት ጄኔሬሽን ለመጨረስ የተነሱ ሰዎች እነዚህ እግራቸው ጉድጓድ ገብቶ እነ ስብሐት እነሱን እያመለከ የሚከተለው ነው የሚያሳዝነኝ። ስንት ሰው መሞት አለበት? ስንት ሰው ብቻ ሳይሆን ስንት መቶ ሺህ ሰው መሞት አለበት እነ ስብሐት እድሜ እንዲቀጥሉ? እድሜያቸውን ባይዞ እዚህ ግባ አሁን ምን ባዮሎጂካሊ ካየኸው ከዚህ በኋላ ምን ያህል እድሜ ሊቆይ ይችላል? እንደው የሰው ልጅ በተለይ በኢትዮጵያ ሬት ማለት ነው አንድ ኢትዮጵያዊ ዜጋ በህይወት ምን ያህል እድሜ ይኖራል ብለህ ካልክ አቨሬጁ ሲወጣ ወይ ሬሾ ሲወጣ በጣም አነስተኛ ነው። እንደው እነዚህ ሰዎች እድሜያቸው አንዳንዶቹ ከ80 በላይ ናቸው፣ አንዳንዶቹም ከ60 በላይ ናቸው። ስለዚህ ከዚህ በኋላ ለየትኛው እድሜ ነው ይሄ ነገ ጄኔሬሽን ነገ ሀገር ይረከባል ሀገር ያስተዳድራል ብለህ የምትለው ትውልድ መስዋዕት ሊሆን የሚችለው? እነሱ እንደዚህ አይኖም እንደዚህ አስቡም፣ 1000 ዓመት እንኖራለን እኮ ነው የሚሉት። እንደ መለስ ዜናዊ እኮ በ100 ዓመት በመቃብራችን ላይ ነው እንትን የሚደረገው። በአንቀጽ 39ና የመሬት ፖሊሲን በተመለከተ ሲጠየቅ የሚለወጠው ምን አይሆን ነበር፣ ባጭር ተቀጨ። ከሱ እንኳን ሊማሩ አልቻሉም። እና ሁላችንም ሞትን ተሸክመን እንደምንሄድ አያውቁትም እኮ እነሱ። የተለየ አስተሳሰብ ነው ያላቸው። ለመሰለ ገና በሺ የሚቆጠር እድሜ የሚኖሩ ነው ይመስላቸው። በጣም የሚገርም ነገር እሱ ብቻ አይደለም። ስሙን መጥራት ማልፈልገው አንድ እስር ቤት ያለ ሰው አለ።
የነሱ ሰው አንድ ሰው ሊጠይቀው ይደ እና ሲነግረኝ ገና ለልክ እነሱ እንደሚያስቡት እሱ መስር ቤት ሆኖ ወደ ስልጣን እንመጣለን እኛንን እናስ ይሄንን ነገር ምን ቀርፎ በቃ ምናምን ብሎ ነው የሚያስበው የሚገርም ነገር እስር ቤትም ሆኖ እኮ ይሄን ነገር ልናስተራድረው ልንረከበው ምን ይችላል እኛንንና ወደ ስልጣን እንመጣለን ብሎ ነው የሚያስበው እነዚህ ሰዎች ታስረው እድሜም ምንም ነገር አስተምራቸው አሁንም እኮ ሐሳባቸው እነሱ እነሰባት በዚህ መተው ቤተ መንግስት ቁጭ ብለው ሸራተን እየተዝናኑ ወደ አሜሪካ አውሮፓ ከዛ የተነጠቁ እንትኖቻቸው እነ ጀነራል ተከለብራን እነ ምናምን እንጻዎቻቸውን አስመልሰው እንደዚህ እንደገና 17 ሌላ 27 ወይ 30 ወይ 100 አመት የሚገዙ ነው እንደዛ ቆንም ያስቡት ለዚህ እኮ ነውና እኔ የምጠይቀው ነገር ምን መሰለ ካድሬውንም ይሁን ደጋፊም ይሁን በውጭ የፈለገውን ነገር ይሁን እነ ሰባት እድሜያቸው እንዲረዝም እኔና አንተ ቀድም እንዳልከው የሰው ልጅ እድሜ አማካይ ምናምን እሱ ማውነት ነው ግን እነሱ በሚያስቡት ደረጃ ማለት ነው 700 አመት የሚኖር 1000 አመት የሚኖር እነሱ እንዲኖር አይኖርም እንጂ በነገ በሁለት ሳምንት በሶስት ሳምንት ይያዝ ይሆናል እንጂ ግን ስንት መቶ ሺህ የትግራይ ገበሬ ልጅ ሊሞት ነው እንዴት ነው የሚያስቡት እነዚህ ሰዎች ውጭ ያሉ እንዴት ነው ግራንም ይገባኝ እንዴ ያነ ቆይ እነሱ ማት ልጆቻቸውን ደብቀዋል ውጭ ያለ ሰው ትግራይ ተወረረግ ሙት ተከነስ ተጋደል ይላሉ አይደል በጣም ጥሩ እነሱ ልጆቻቸውን እንደዚህ በነዛ ቦታ ላይ ልጆቻቸውን ሊያሰልፉ ይችላሉ እንደዚህ የሚሉት በጭራሽ አያስቡት እና እንዴት እንደሚያስቡ አላቅም ግራ ነው የሚገባኝ ብቻ ከነሱ ማት ይልቅ እነዚህ ተከታዮቻቸው ነው የሚገርመው መደገፍ መብታቸው እኔ ስለማንም ደጋፊም ተቃዋሚም አይደል ግን እንዴት ነው በሰው ልጅ ላይ ነፍስ ላይ ቁማር ሲጫወቱ መስሎ 160 ሺህ የገበሬ ልጅ ቀብረው የት እንዳደረሷቸው ሳይታወቅ በቁማቸው እንዴ እነሱ እነሰባት ሁለት ሴት ይያረዱ ይጣሉ ወሲብ አርገው ሌላውን እንደፈለጉ ሴቶችን እንትን ያደረጉ ከሴት ጋር እግዚአብሔር የፈቀደውን ይጾታ ግንኙነት አድርጋል ተብሎ ተገደል ሲባል አልገደሉም ሲጅና አስረከነ ከነ ህይወታቸው ቀብረው አፈርም ያለብሱ ሰዎች ናቸው በቀደምለት እዚህ ካንተ ጋር ይመስለኛል ወይ ከባልሳሳት ካንተና ጋር አንዲት ሴት የተወሰነሽ ፓርት ነው ያየኋት በትግርኛ ስትናገር ታጋይ ነበረች ይመስለኛል በጣም ልቤን ይነካ ነገር ስትናገር ሰማሁት ግርማይ ማለት ተሰይ የሚባል ሙልጌታ ግርማይ ተበል ሙልጌታ ምናምን የሚባል ሰው መቀሌ ውስጥ አለች ታጋይ ነበርና ደርግ እንኳን ገሉህ ሬሳን እዛ እንትን ያደርግልሃል የሱ ግን ሬሳ አልተገኘም ፓንትና ካልሲዩ ምናምን ነው ለቤተሰብ የተሰጠው ምን አይነት ጭካኔ እና ስባት ይሰሩ እንደነበር በጣም ይዘገነን እኮ ነው እንዴ ያንድ ሻለቃ ልጆች አባታቸው በውሸት ተወንጅሉ እስር ቤት ውስጥ ኬሚካል እየተነሰነሰበት መርፌ ተወቅቶ ሌሊት ሌሊት ብልቱ ላይ እንትን ያንጠለጠሉ እያሰቃዩት አብሯቸው ይታገለ ባራደረገው ነገር አድርጋል ተብሎ ከመፈንገላል ምናምን ልጆቹን እንዴት እንዳሰቃያቸው የነሱ ልጆች ግን እንዴት እንዳኖሩ እኔ ደጋፊ ኮሮም ይገርማል ይልክ እነ ሰባት እነ ምናምን በፈጠራ ወንጀል እንመለስ ያን ሰውዬ ያለ ኃጢያቱ ኃጢያት ስራ ራሳቸው ገለጡ ራሳቸው ነው የገደሉት ማንንም አልገደሉም ብዙ የፍርድ ቤት ማስረጃዎችን ተመለከትኩ ምናምን ራሳቸው ገለውት አውልክ ነው እሱን የገደለው ብሎ ሌላው ደሞ አብሮ ይደፋል ደግንት ነው እንዴት ነው ብሎ አይጠይቅም በራ ላይ ወንድሙን ገለውታል ራሳቸው እንደገና እዚህም ደሞ እሱን ገደሉት ምንም የማያውቀው ንጹህ ደሞ ከነ ቤተሰቡ ህፃናት ልጆች 11 አመት ልጆች አፋቸው ላይ ሽጉጥ እየከተቱ የ7 አመት ልጆች አንድ ሌባ ተብላ የተፈረደባት አንድ ሌባ እጅ ከፍንጅ ገንዘብና ምናምን ኮነሬል ሃይማኖት ነው ምናምን ትባል የዚህ የገብረዋድ እና ምን ልልህ ነው እነዚህ ሰዎች በጣም አረመኔዎች ናቸው ይሄን አረመኔ እንዲቀጥል እኮ ነው ልጆች ሲሙት አዎ ይሙቱ ብለው ውጭ ያሉትም ቢደግፉ ያሉት እኔ እንዴት እንደሚያስቡ አላውቅም ይሄ ነገር እንዲቀጥል በራሳቸው ታጋዮች ላይ በጣም ብዙ ተዘርዝሮ ማያልቅ ግፍ ፈጽመዋል ይሄን እንዲፈጽሙ ነው እነስባት ይቀጥሉ የሚባል ያለው ማለት ይሙትላቸው ልጅ የሚባል ያለው ለነገሩ ድሩ አይሆንም ውጤቱ ጥሩ
ምናልባት ሌላኛው እንድና ያፈልኩት በቅርቡ ነው እንግዲህ የጠቅላይ አቃቢ ህግ በተለይም ደግሞ በትግራይ ክልል የሚገኙ የህወሀት ወይ የዚህ ቡድን የፋይናንስ ተቋማት ናቸው ተብሎ የሚታሰቡ ወደ 34 የሚሆኑ ቁጥራቸው ማለት ነው በመንግስት እገዳ ተጥሎባቸዋል። የባንክ ሂሳባቸው እንዳይንቀሳቀስም እንግዲህ እገዳ ውሳኔ ተላልፎባቸዋል። በነገራችን ላይ እነዚህ ተቋማት ካሁን በፊት ያው በተለያዩ የመገናኛ ብዙሃን አውታሮች ስንሰማ እንደነበረው ተጠሪነታቸው ለህዝብ ነው ተብሎ ውሳኔ ተላልፎባቸው ነበረ። የትግራይ ምክር ቤት ማለት ነው ውሳኔ ተላልፎ ለህዝብ ተጠሪ እንዲሆኑ የሚል ነበረ። ነገር ግን በተግባር ስናየው እነዚህ ተቋማት ለህዝብ ሳይሆን ሲያገለግሉ የነበረው ቀደም ሲል ስንጠቅሶ የነበረው የዚህ ቡድን የፋይናንስ ምንጭ እንደነበሩ፣ የዚህ ቡድን ፋይናንስ ምንጭ ብቻ አይደለም፣ ቡድኑ ላስተባበራቸው የተለያዩ የሽብር ተቋማት የሚባሉ ለእነሱም ድጋፍ እያደረገበት መሳሪያ በጣም ዘመናዊ የሚባሉ መሳሪያዎችን የማስገባትና የማስወጣት ስራዎች ይሰራበት እንደነበረ ነው እንግዲህ የተለያዩ መረጃዎች የሚያመላክቱት። ና እንደ ከዚህ ጋር ተያይዞ ያለው ነገር ምንድን ነው? እውነት የኢፈርት ምንላቸው የጥረት ኢፈርት ነው የሚባለው ስራዎች የኢፈርት ተቋማት ተጠሪነታቸው ለህዝብ ነበር ወይ? ማንስ ሲጠቀምባቸው ነበረ? እንዴት የሚለው ነገር እስኪ እናንሳ። በጣም ጥሩ። እርምጃው በጣም ዘግይቷል። የዶክተር አብይ መንግስትም ባለፈውም ገልጫዋለሁ መዘናጋት ነገር ይታይበታል። እና ማለት ትግስትም ልክ አለው። እና እነዚህ ሰዎች እዛ ሄደው ራሱን አብይን መርጠው ከዛ በኋላ እዛ ሄደው ቅስቀሳ የጀመሩት አመት ከምናምን ሁለት አመት አለፋቸው። እና መሳሪያ እንደሚያስገቡ ግልጽ ነበረ። እና ብዙ መሳሪያ የተያዘ አለ ጅቡቲም ላይ መንግስት ያልገለጸው። እና እነዚህ ድርጅቶች አንድ ጊዜ ሪፖርተር የዛሬ 10 ምናምን ዓመት እዚህ ሀገር ያለውን አውጥቶት ነበርና 400 ቢሊዮን ካፒታል አላቸው የሚለው እንዳረጋግጥኩት እኔ እና ኦዲት ተደርገው አቅም ይል ነበር። በትክክል ግን ያለው ኤፈርት ካፒታል 13 ቢሊዮን ደርሷል። እነዚህ ድርጅቶች የትግራይ ህዝብ ናቸው? በጭራሽ አይደለም። ምክንያቱም ኦዲት ይደረግ ሲባል አንድም ጊዜ ኦዲት ተደርገው አያውቁም። የማን ናቸው ብትለኝ መጀመሪያ የስብሃትና የቤተሰቡ ነበር። በጣም ዝርዝር ግን በመጽሐፍ የማሰፍረው ስለሆነ በጣም ሰፊ ነው መረጃው፣ በጣም ሰፊ ነው። እንደዚሁ በፍረጃ ብቻ አይደለም፣ እያንዳ በሱር ኮንስትራክሽን ምን ተሰርቷል፣ እንዴት ዶላር ወጣ፣ እንዴት እንትን ያደርጉ ነበረ፣ ኮንሰልታንት እያሉ እያመጡ ምን ያሰሩ ነበር፣ በሰማዕታት ሐውልት ምን ያክል በየወሩ 44,000 ዶላር ይወጣ ነበር በየወሩ ለአንድ ሰው 44 የቴድሮስ አጎስ አባት ቤት ነበር የሚኖሩት። የብዙዎች ሰዎች ቤት በሐውልት ግንባታ ተብሎ ተሰርቶላቸዋል። ለዛ የሚውለው ማቴሪያል ወደ እነዚህ ሰዎች ቤት እየመጣ 7 ክፍል ቤት ተሰርቶላቸው ሞተዋል መሰለኝ የቴድሮስ አጎስ አባት ይከራያሉ ቤቶቹ። እና ብዙ ነገር ነው የተፈጸመው። ስብሃትና ቤተሰቡ ኮሎኔል በላይ ነጋ ምን እንዳደረገ እንግዲህ በሰፊ ስለሆነ መጽሐፊ ነው ማሰፍረው። እና ሞተዋል በሌሎች ዘመዶቹ ስብሃት ነጋ ቀጥሎ እንግዲህ 98 መጨረሻ አካባቢ ይመስለኛል እና 99 እና 99 አካባቢ መጀመሪያው አባይ ፀሐዬ ስዩም መስፍን ምናምን ሆነ ያው ከመለስ ተልከው ነው ከይፈርት ተነስና ያው እንድትነሳ በመለስ ታዝሃል ምናምን ብለው 1-6 አመራሮች እንትን አደረጉት፣ አነጋገሩት። ጓልጎላ ከትቀመጠሉ ድዬ አለ የጎላ ልጅ አዜብን ማለት ነው። አዜብ እንድትቀመጥበት ነው ሲነሳ የምንነሳው ሞቼ ነው ምናምን አለ። መለስ ባብ የላከለት እንትን በጣም የሚገርም ነው። እና ኤፈርት ውስጥ እንደውም ያሉ ሰራተኞች እንዲ ሁለት ውሀት ነው እንዲ ያለው እሱና እሱ እንዴት ተጣሉ ሁሉ እስከ ማለት እና አንተ አሮጌ ጅብ አረጌት ዝብ ተለል እንደዚህ አይነት መልእክት የተሰጠው እና በዛ ምክንያት እንዲነሳ ያው ተደረገና ከዛ በኋላ የመለስና የአዜብ ቤተሰብ ነው ደግሞ የያዘው ኤፈርት ሌላ ቦርድ አመራርነትም ላይ እነሱ ነበሩ አብዛኛው። እና ኦዲት ተደርጓል ይሏል ኮንሰልታንት አይኦኤስ ኦዲት አያደርግም። እነሱ የሚጠቅሷቸው ድርጅቶች እነዚህን ነው። አይኦኤስ ያለን የአሰራር እንትን አመታዊ እንትንን ዘመናዊ መሆኑንና አለ እንትኑን ቼክ አድርጎ ይነግራል እንጂ ኦዲት አያደርግም። የቻ አዜብ ስትጠየቅ ምንድን ነው የዛሬ አመት የቻይና እና የኮሪያ ኦዲተሮች መጥተው ኦዲት ተደርጎ አድርጌ እጄ ላይ ማስረጃ አለ። በመጀመሪያ ኢትዮጵያ ውስጥ ኦዲተር ጠፍቶ ነው እንዴ ከዛ የሚያመጡት? የሚያስቅ እኮ ነው የሚመልሱት መልስ። አንድም እነዚህ የሚሉ ጠቅሷቸው ድርጅቶች በጭራሽ ኮንሰልታንቶች ናቸው፣ በጭራሽ ኦዲት አድርገዋቸው አያውቁም። እነሱም ያጨረብሩባት ስብሃትም እና አዜብ የሚያጨረብሩባት ነገር እነዚህ ነው የሚጠቅሷቸው። እነዚህ ድርጅቶች አድርገው አያውቁም፣ ስራቸውም አይደለም ኦዲት ማድረግ እና
እነዚህን ወረቀት ይዘው ነው ኦዲት ተደረገው ያቀም 18000 ሰራተኛ አለ ነገ ንስባት መወገዳቸው አይቀርም ስለዚህ በኤፈርት ውስጥ ያለው 18000 ሰራተኛ በማንኛውም ባለሀብት ወይም በትግራይ ምዝብ ረከበው ይቀጥላል ለምሳሌ ጥረትን በአማራ ክልል እንደተረከበው ዲንሾን በኦሮሚያ ክልል እንደተመደበው እንዴ ይቀጥላል እዚ ላይ ግን ለምሳሌ አንዳንድ ጊዜ ምጃ ሲወሰድ ለስተት ሊፈጠር ይችላል ሰላም ባስ የኤፈርት አይደለም ኦሬዲ ተሽጦ በግለሰቦች አክሲዮን ያለ ነው እሱ እዚ ጋር እንግዲህ መንግስት ማጣርቶ እንትም ያደርገው ይሆናልና በተረፈ ለትግራይ ህዝብ ምንም ያደረጉለት ነገር የለም ምንም ያደረጉ በቃ የራሳቸውን ዘመዶች ሲጠቅሙበት የነበረ በተለይ ቀደም ያልኩት ስብሃትና ቤተሰቡ ነበር ቀጥሎ መለስና ቤተሰቡ ከነሚስቱ ሆነበት ይሄ አሁን መደረጉስ እንደዚህ ምንም ቢዘገይ መንግስት ዝሩዝሩ ወሰን ተላልፏልና እንደዚህ መደረጉ ለህዝቡ ሊያስገኝለት የሚችለው ጥቅም ምንድነው ብለን ተስተላልፈው ይችላል አው እንግዲህ የሚቀጥለው ምርጫ ያው ምን እንደሚሆን አላቀም ግን መውሰዱ ትክክል ነው ይላል ግን የሚቀጥለው ያው ለህዝብ ማስተላለፍ ነው ወይም በሽግግር መንግስት አሁን ብሎ የተቋቋመው አካል እንዲረከው ይደረጋል ምን ይደረጋል እንግዲህ ለጊዜው ብንተው ይሻላል ማለት ጠለቅ ያለ እንትን መልካም ጥሩ ጋዜጠኛ ሪያ ተስፋ ማርያም በአማርኛ ቋንቋ ለደረግነው በተለይ ደግሞ በድምጽ ተጋሩ ኢቲቪ ድምጽ ተጋሩ ያደረግነው አማርኛ ቋንቋ ቆይታችን ይሄን ይመስላል እንግዲህ ክብራትና ክብራን ተመልካቾቻችን ቀደም ሲል ለመግለጽ እንደሞከረው ኢቲቪ ድምጽ ተጋሩ በ ትግርኛና በአማርኛ ቋንቋ ወድናንተ ለመدرس የ24 ሰዓት ስርጭት እንደጀመረ እንግዲህ ቀደም ሲል መግለጽ ሞክረናል እንግዲህ ተጀመረበት ዋንኛ ምክንያትም በተለይም ደግሞ በአሁን ሰዓት ወቅቱም ከዚህም ከዛም የተለያዩ አሰቦች የሚነሱበት ሁኔታዎች ስላሉ የትግራይ ህዝብ የጠራ መረጃ የሚያገኝበት በሚገባው ቋንቋ ማለት ነው የሚያገኝበት መንገድ ለማመቻቸት ሲባል ኢቲቪ ትልቁን ድርሻ ወስዶ ያዘጋጀውና ለትግራይ ህዝብ ትልቅ ስጦታ ያበረከተበት ነው ብሎ ማለት ይቻላል ከዛ ባለፈ እንግዲህ በአማርኛ ቋንቋ ምስት ያስፈልገበትም በተለያየ የሀገራችን አካባቢዎች ምን ይችላል ባለማችን የሚገኙ የትግራይ ተወላጆች ሊኖር ይችላሉ አጠቃላይ የዚህ በዚህ ቻናል ላይ የሚተላለፉ የሌላው የኢትዮጵያ ህዝብም መስማትም ስላለበት በሚለው እንግዲህ በአማርኛ ቋንቋ ስናቀርብ የነበረው በካንድ ከአፍታ በኋላ ደግሞ ካንድ ዜማ በኋላ ተመልሰን በትግርኛ ቋንቋ ቀረም ሲለቀርብነው ለትግርኛ አድማጭ ተመልካች የምናደርስ ነው የሚሆነው ተመልካቾቻችን አሁንም አብራችሁን ቆዩ ከአንድ ዜማ በኋላ ተመልሰን እንገናኛለን تصبايت انا امنوت ود خسنيبه وينانا مشتا ابي شي ما مري شحن ميتن عقلا ثقيبه بلني ترحو كلو غفلا وترن تحباتي ادركو خغورا ናይ ካሊከይ አኽለኪ ቁራየ ማነ ጸጋም ባዕለይ ዝኾን ኩገድ ቀነቅ ሾም ዓጋም ፈለያደይ ኻምሽኪ ከምደይ ግልበት ብፍርሒ ባዕለይ ኾይነ እምበር ጃሱስ መቓነት በታሕ ዝሆን ኩገድ ሃርሱ ገናሕ ሓረጉ ፋራ ኣጻፊት ቃላ ኽብሸ ኸፊ ለስ ለለሓተላ ማይ ማይ ስዋኣ መልክዕያኖ ማይ ገረብ ዘለዎ ልማኖ حدا مشتا نعيت وقيلاس مخالوت في شيختا حارق وحنقوقو عيقو واي بانكي قنزاوي وسيد كس سري لدليغي حرم وقوالي ريزو بلاكي ريزو بلاكي انت عابي خص ننبريه باكي ريزو بلاكي ريزو بلاكي انت عابي خص ننبريه باكي عيت تزوق ليلة كيف السحلكي خماي مغالة
ኣይተካብድለለ ከይርስዐት ኸማይ መቐለ ዝብለኪ እንተኣብኸስ ንነብሪህ በኪ ቅሬ ዝብለኪ እቲ ክሬ ዝብለኪ እንተኣብኸስ ሰላም ጥዕናውለይ ክብራትን ክብራት ተኸታተልቲ እዚ ፕሮግራም እዚ ካብ ኢቲቪ ድምፂ ተጋረቡ ዝመሓላለፈልኩም እዋናዊ ዛዕባ መሰረት ጌርና ዘተነሳልጠሉ ፕሮግራምና እዩ። ምናልባት ትቅድም ኢልና ከምዚ ከምቲ ዘፋለጥና እዩ ብቋንቋ ኣምሓርኛ ነባኹም ምስ ጋዜጠኛ ርኣያ ዝነበርና ፀንሒት ኣቢልና ነርና። ሕዚ ድማ ብፍላይ ናይቲ ናይ ድምፂ ተጋሩ ዋና ዓላማ እውን ኣብ ትግራይ ክልል ዘለዉ ማሕበረሰብ ትክክለኛን ፅፁይ ዝኾነ ሓበሬታ ንክረክብ ዓብዪ ፃዕሪ እናገበረ ዝርከብ ናይ ሚድያ ቻናል እዩ። ምስ ዝተታሒዙ ድማ ብፍላይ ኣምሓርኛ ንኣምሓርኛ ቋንቋ ዝሰምዑ ነገር ግን ተወለድ ተጋሩ ኮይኑ ማለት እዩ ኣብ ዝተፈላለዩ ከባቢታት ሃገርናን ዓለምናን ዝነብሩ ንዕኦም ክበሃል ብምሓርኛ ዝተመሓላለፈ ነይሩ። ሕዚ ድማ ብቋንቋ ትግርኛ ኣብ ትግራይ ክልል ዝርከቡ ብዝተፈላለዩ ከባቢታት ዝርከቡ እቲ ቋንቋ ዝሰምዑ ዜጋታት ንዕኦም ብዝብል ዘዳልናዮ ፕሮግራም እዩ። ምናልባት ካብዚ ሕዚ ሰዓት ጀሚሩ ዝተወሰነ ደቂቃ ማለት እዩ ንሓደ 20 ደቂቃ ደቂቃ ዝኣክል ብትግርኛ ቋንቋ ፀንሒት ክንገብር ኢና። ሕዚውን ጋሻና ጋዜጠኛ ኣርኣያ ተስፋ ማርያም ይበሃል። ከም ትፈልጡ ጋዜጠኛ ኣርኣያ ተስፋ ማርያም ቅድሚ ሕዚ ብዝተፈላለዩ ናይ ምርመራ ጋዜጠኝነት ስራሕቲ ንፈልጡ ኢና። ብፍላይ ድማ ናይ ሕወሓት ውዲት እንታይ ከም ዝመስል ንህዝቢ ኢትዮጵያ ብግልፂ ብመረዳእታ ብሓበሬታ ዝተደገፈ ሓበሬታታት ክብና ነይሩ እዩ። ሕዚ ድማ ዝተፈላለዩ መንገዲ ዝረኽቦም መረዳእታታት ብምፅሓፍ እናዳለወ ንህዝቢ ኢትዮጵያ ንምቕራብ ኣብ ምድላዊ ዝርከብ እሱ መሰረት ጌርና ሎማዓንቲ ድማ ብፍላይ ድማ ብዝሓለፈ ሰሙን ዝነበረ ኣብ ሃገርና እናርኣናዮ ዘለና ኩነታት እንታይ ይመስሉ ብዝብል ተወሰነ ፃንሒት ክገብር ሕዚ እውን ምሳና ንክትኾኑ ይዕድመኩም ማለት እዩ። ጋሸና ድገም ኳዕ ድሕ መፅሓ ፅቡቅ ሞስቲ ያው ብቋንቋ ምሓርኛ ብደንብ ገሊፅና ኢና። ምናልባት ናይ ሕወሓት ውዲት ብፍላይ ኣብ እዋን ቃልሲ ዝነበረ ብዙሕ ዝተፈላለዩ ውዲታት ይሰርሕ ከም ዝነበረ ወይ ሽርሒ ዩ ዝበሃል ከምኡ ይሰርሕ ከም ዝነበረ ይፍለጥ እዩ እሞ ቅድሚ ናብ ትሕዝ ዘሎ ኩነታት ምእታውና እቲ ናይ ሕወሓት ውዲት ከመይ ኢካ ትገልፆ ዝብል ስክንዓ ፅቡቅ ናይ ትግራይ ህዝቢ ክፈልጦ ዝግባእ እንታይ እዩ ዳርጋ 40,000 ዝኾኑ ፊውዳል እናተባሃሉ ተቐቲሎም እዩ። እዚ ድማ 2,000 ዶክተር ኣረጋዊ እውን ተዛሪቦሞ ነይሮም እና ንምልስ ንስብሓትን ዝተኸልዎ መርዚ መቼም ብጣዕሚ ከቢድ እዩ። ምክንያቱ ንሳቶም ዝብልዎ ከም ናይ መፅሓፍ ቅዱስ እንታኣሽሙ እዩ ትኽክል ተብሉ በቃ እቲ ህዝቢ እንታይ ከም ዝገበርዎ ካድሪ እውን ማለት ብብዙሓት ይቕበሎም እና ሕዚ ግን እቲ ህዝቢ ክፈልጦ ዘለዎ ደቁ ዳርጋ 160,000 ኣበይ ከም ዝወደቆ ይፍለጥ ኣበይ እና ትማል ንጎ 160,000 ውዲኦም ኣብቲ እስር ቤት ከምልጡ ኢሎም እዚ ተጋኒኦም ንተክሎ ሓዋዝ ንባንጋ ዝበሃሉ ክንደይ ተቐቲሎም ኮዮም ካብ እስር ቤት ከምልጡ ገሌ ክበሃሉ ሕዚ እውን በቃ 27 ዓመት ሙሉ ፀላይ እናደለዩሉ ንትግራይ ህዝቢ ኦነግ መፀልካ ሻዕብያ መፀልካ ግንቦት ሰባት መፀልካ ሕዚ ድማ ዓብዪ መፀልካ እንታይ እዩ ናይ ትግራይ ህዝቢ እንታይ ገይሩ እዩ ዝመፀሉ እናፃለዎ ምስ ሕዋቱ ምስ ኢትዮጵያ ከይነብር ምእንታን ሴራ እንታኣሽሙ እናገበሮ ሕዚ እውን ብዙ ኣይ ንሕና እኮ ኣይወረድናን ተወሪድና ይብሉ ንጌታቸው ረዳ ብዙ ድማ ደብረ ፅዮን በቃ ኣብ እግር እናወደቐ ባጃኻትኩም ሰዓቢ ክንተዓረቕ ሰላም ይውረድ ጦርነት የድልን ገለ መለ ይብል ሴኮ ድማ ብዙ ተወ ወሪርና ኣይና ንሕና ኣይና ጦርነት ቀስቂስና ኢሉ ኣጋሊፁ ተትግራዋይ ክፈልጥ ኣለዎ። ደቂ 17 ዓመት ርእየን ደቂ 15 ዓመት ይሕዝና ኣጓላት ሓንቲ ጥኢት ንሳትን ናብ ትምህርቲ ቤት ክኸዳ ዘለዎም ኣጓላት ህፃውንቲ ናብ ጦርነት መሳርያ ተሸኪመን ደቂ ታደሰ ወረደ ወዲ ወረደ ደቂ ወዲ መድህን ደቂ ተክለ ብርሃን ኣብ ኣሜሪካን ብፅቡቅ ናብራ ፅቡቅ ትምህርቲ ቤት ይኸዱ ኣለዉ ፅቡቅ ይረግፁ ፅቡቅ ይበልዑ ፅቡቅ ይሰትዩ ፅቡቅ መኪና ይዝውሩ ኣለዉ
ደቂ ትግራይ ግን ናይ ድኻ ትግራይ ንሳልሳይ ግዜ ቀደም በህወሓት እንደገና ድማ ዳሓረ ብባድመ ሕዚ ድማ እንደገና በዓልቶም ዝቆስቆስዎ ሳልሳይ ትውልድ ክንታሽሙ ገብሩ ተዳልዮም ኣለውና ናይ ትግራይ ህዝቢ ክፈልጥ ኣለዎ ኣብ ቀደም ከም ዝገብርዎ ዝነበሩ ኣብቲ ምታይሽሙ ዝበሃል ተምን እዩ ኣብቲ ዕዳጋ እንታይሽሙ ዝገብሮ ሓውዜን እና ከምኡ ክገብሩ ሕዚ ድማ ቤተክርስትያን ንኣተውን ደብረፅን ፈሊጦም ድሓረ ፈንጂ ገለ መብል በዓልቶም ኣፍንድዮም ይሆና ናይ ትግራይ ህዝቢ ዓብዪ ከምዚ ገበረ ከምዚ ቀተለ እናበሉ ንፕሮፓጋንዳ ከምቾም ምእንታን ከምዚ ይገብሩ ኣለውና እዚኣቶም ሰባት ኣብ ማውቱና ብዝሓለፈ ከምዚ ኣብ ማውቱና እዮም ሒዞም ዘለው ንሳቶም ውቅዕም እዮም ናይ ትግራይ ህዝቢ ንደቁ ክገብር የልብሉን እንሽረ ገለ ኩለን ተትሒዘን ኣሉ ንራያ ና ሕዚ ንስትራቴጂ ተቢሉ ገለ መለ ይብለ ኣለው ደብረ ፅዮን ና ሓደ ከተማ ብዘይ ናይ ህወሓት መነው ሶሪ ናይ ትግራይ ህዝቢ ናይቲ ወጣት ድጋፍ ስለዘሎ እዩ ኣይዋጋእን ኢሉ ሕዚ መከላከያ ሰራዊት ንቅድሚት ዝምርሽ ዘሎ ና መሳሪ ኮፍ ከብል ኣለው ንማንም ከመውት የብሉም ደቂ ድኻ እና ክዋጋእ እውን የብሉ ንመን ክብል ንደቂ ስራሓት ድዩ ክዋጋእ ንወዲ መድህን ድዩ ንተደስ ወረደ ኣሜሪካ ንዝነብሩ ንጓል መለስ ድዩ ክመውት የብሉን እና እዚ ክፈልጥ ኣለዎ እዚ እየ ዝብል ምናልባት ምስቲ ናይ እምነት ትካላት እምነት ተታሒዝካ ዘለኣልካዮ ጉዳይ ህዝቢ ትግራይ ብደንቢ ልቢ ክብሎ ስለ ዘለዎ እውን ብዝተፈላለዩ ማዕኸናት ዜና ወይ መራኽብቲ ሓፋሽ እውን ኣብቲ ትግራይ ዘለዎ ማለት ንሰምዖ ነገርታ እዩ መንግስቲ ፌደራል ኣብ ናይ እምነት ትካላት መሰረት ገይሩ መጥቃዕት እናፈፀመ ከም ዝኾነ ዝተፈላለዩ ሓበሬታታት ይዋሃብ እዮም ብርግፅ ትማሊ ሓፈሻዊ ተማጅር ሹም ብርሃኑ ጁላ ጀነራል ብርሃኑ ጁላ ዝሃቦ ሓበሬታ ኣሎ እቲ ሓበሬታ ዝተሰሓተ ሓበሬታ እዩ መንግስቲ ፌደራል ኣብ ልዕሊ ናይ ትካላት እምነት ምንም ዓይነት ዝወሰዶ ስጉምቲ የለ ነገር ግን ናይ ህወሓት ባህሪ ስለዝኾነ ትውዲት ውን ካብ ቀደም ውን ጀሚሩ ዝነበረ ስለዝኾነ ሕዚ እውን ብኡ መሰረት ገይሮም ኣብ ትካላት እምነት እንዳኣተው መጥቃዕት ምፍፃም ይፅዕረኹም ዘለው ዝምልከት ሓሳብ ዝሃብዎ ኩነታት ኣሎና ምናልባት ንህዝቢ ትግራይ ምስ ተታሒዙ ናይ ህወሓት ውዲት ይፍለጥ እዩ ብርግፅ ቅድሚ ሕዚ እውን ትገልፆ ስለዝነበርካ ሕዚ ግን ብፍላይ ናይ እምነት ትሕዝቶ ንክህልዎ እቲ ሕዚ ናይ ሕጊ ምክባር ስራሕ ናብ ህዝበ ክርስትያን ናብ ህዝበ ሙስሊም ኦር ናብ ካሊእ ናይ እምነት ትካላት ናይ ሙሳድ ጉዳያት ስለ ዘሎ ምስ ዝትሕዙ ህዝቢ ትግራይ እንታይ ክገብር ዘለዎ ዝብል ስ ክንርአዮ ኣብተን ድርጅታት ድዩ ናይ ትግራይ ህዝቢ ክፈልጥ ዘለዎ ኣነ ብትግርኛ ክዛረቦ ክእል እየ ኣብቲ መፅሓፈ እውን እናደለኹ ብሰለስተ ዓመት ስብሓት እዩ ዝእውን 93 94 95 96 ብሰለስተ ዓመት ፓኪስታና ኮልሰንታ እንተተበልዮም ሚኢት መፂኦም እዚኦም ዘምፅኦም ሰኣቶም ይሰርሕ ዝነበረ መን ይሽሙ እዩ ሓው ንስብሓት በላይ ነጋ እቶ ዝሞተ ዳርጋ 100 ሚልዮን ዶላር ይወፅ ናብ ደገ እዚ ናይ ንስብሓት ቤተሰብ ዘውፅዎ እዩ እንታይ ንትግራይ ህዝቢ ጠቂምዎ ዘን ኤፈርት እዎ 18,000 ሰራሕተኛታት ኣለው ፅባሕ ንግሆ ማንም ናይ ትግራይ ህዝቢ ከምሓድረን ክሰርሕ እዩ ሰራሕተኛ እውን ክቅፅል እዩ ኣብዚ ዘለው ግን ናይ ትግራይ ህዝቢ ደጋጊመ ዝዛረብ እንታይ ኣነ ንምንታይ ሓደ ንምሳሌ ናይ ብርሃነ ጋኖናት ንምንታይ ይልምና ጓል በለስ ዝኩሉ ሚልዮን ዘውፀ መኪና እናዘወረት መቐለ ንሰነ ምኪኣመንኪ ኣብ መንገዲ እየን ኤፈርት ናይ ትግራይ ህዝቢ እንድሕር ኮይነን ካብ ኤፈርት ብዝወፀ ገንዘብ ተሰረቀ ጓል ኣዜብ ጓል በለስ መኪና ትዝውር ብሚልዮን ቅርሺ ናይ ብርሃነ ጋኖናት ኣደግን ሓሙሽተ ደቀን ገቢረን ኣብ መንገዲ ይልምና እዚ ድዩ ናይ ትግራይ ህዝቢ ማለት ምሳሌ ክንደይ ሸሓት እየን ክንደይ ሚልዮን እየን ተሸጊረን ዘለዋ ኣብ ትግራይ ንትግራይ ህዝቢ ጠቀሙ ኤፈርት ማለት እቲ ህዝቢ ክፈልጦ ምእንታን ናይ መለስን ናይ ስብሓትን ናይ ስድሩን ነረ ዳሓረ ድማ ንሱ ክላዓል ምስ ተገበረ ጓል ጎላ ክትቅመጠሉ ድያ ምስ በለ ተላዓል ምስ ተባሃለ ዳሓረ ኣረጊት ተባሂሉ እንደም ኣብቲ ኤፈርት ዘለው መለስን ስብሓትን ከመይ ገይሮም ተፃለዮም ኢሎም ዳሓረ ወፅኡ ንሳ ሒዛቶ ኣዜብ ዳሓረ ድማ ናይ መለስን ናይ ሰበይቱን ናይ ቤተሰቡን እምበር ናይ ትግራይ ህዝቢ ኣይኮነን ኦዲት ተገይሩ እውን ኣይፈልጥን 13 ቢልዮን ኣለዎ ይበሃል ግን ካብዚ ተዘረፈ ቅርሺ ብጣዕሚ መዓት ሚልዮናት እዩ
ቢሊዮናት ነው እና ናይ ትግራይ ህዝብ ይፈልጣለው ናቶ እኮ ማንንም ይፈልጥ እኮ ብሽሙ የምዝንግዱ ልጅ ነው ወንበር ታዩ ገረ ምንም እኮ ናይ ትግራይ ህዝብ ተቀመው ነገር የለም እና እንበዓል ወደ ወረደ ምናልባት ጀነራል ወደ ወረደ አብዛህ ሰዓት ከም ኃይል መከላከል ሰራዊት ወጪው ማለት ነው ናይ ፍሉይ ኃይል ትግራይ አብ ምድላውን ናይ ትግራይ መከላከል ሰራዊት ነጣይሽና ብዝብል አው ስራሕትና ሰርሑ ከም ዝኾኑ ብዝተፈላለየ ገጠም ሰሜና ኢና በዓል ወደ ወረደ መን እዩ ካብኡ ድማ ብዛዕባ ጀማይካውን ተወሰነ ነገር ክትብን ይደል እስኪ እዚ ናለን ብጣዕሚ ፅቡቅ ወደ ወረደ እጅጋዮ ትበሃል ሰበይቱ ነይራ ተጋዳሊት ኣርባዕተ ደቂ ኣርባዕተ ቆልዑተ ክልተ ወዳት ክልተ ኣንስቲ እና ፍርቱና ፈናንን ናቲን ዝበሃል ተሓደ ሽሙ ይፈልጦን እና ኣርባዕተ ሰበይቱን ደቁን ኣብ ኣሜሪካን ብፅቡቕ ይነብረ ኣለዉ ገዛ ተሰሪሑሎም ተገዚኡሎም ብፅቡቕ ናብራ ይነብረ ኣለዉ ንኣ ፈትሑ ንሓንቲ ደራፊ ተመሓርኛ ትደርፍ ንኣ ምሳ ሓንቲ ጓል ወሊዱ ንሰብኣያ ፋትሑ ኣሲሪዎ ቀጥቂጡ ድዓረ ንኣ ዓብዪ ቪላ ቃሊቲ ድዩ ቃሊቲ ኣብዚ ገዚኡላ ከምዚ ዓይነት ናብራ ዝነብሩ ዳርጋ ብወርሒ 4000 ዘካሪቦ ዶላር ዳርጋ ናብ 1 ሚሊዮን 200,000 ዶላር ዝሰብሰቡ ብሰረቁ እዚኣቶም ወዲ ወረደ ደቁ ናብ ኣሜሪካን ወሲዱ ናይ ትግራይ ድኻ ከውድእ እዮ ንሪኦም ኣለና ታቶ ቀዕት ቆልዓ ታትሳቀ ዝነበረት 17 ዓመታ እኮ ጓሉ ወዲ ወረደ እኮ ኣይኮነትን ከመይ ይሕሰብ እዚ እታ መሳርያ ተሸኪማ ዝነበረት እኮ ጓል መለስ ኣይኮነትን መትረጊስ ዝሓዘ ወዲ 17 ዓመት ወዲ ስብሓት ሓቂ ወይም ተከስተ ኣይኮነን ወዲ ድኻ ገበረ ወዲ ሓረስታ እዩ ወዲ ድኻ ወዲ ድኻ ክሞተሎም ምእንታን ንሳቶም ኣብ ስልጣን ክነብሩ ናይ ትግራይ ህዝቢ እናተፃወትሉ ክነብሩ ኣይኽእሉን ማለት እዚኣቶም እንወዲ ወረደ እንወዲ ምግበ ኩሎም ጀነራላት ዘሕፍር ገበና ዘለዎም ካብ ክርስቲያን ዘይሕለውና እንደገና ደቆም ኣብ ኣሜሪካ ሰዲዶም ከምዚ ዓይነት ናብራ እናንበሩ ደቂ ትግራይ ድኻ ክወዱ እዮም ደቂ ትግራይ ድማ ንኣቶም ክብል ክመውት ይብሉ ጓል መለስ ኣብ መቐለ ብሚልዮናት መኪና እናዘወረት ክትነብር ደቂ ወዲ ስብሓት ንሓቂ ክነብሩ ድዮም ዝሞቱን ደቂ 15 ደቂ 10 ኢዶም ክወለዎም ንሪኦም ከም ዝነበርና ማለት እዩ እዚ ኣነ ዝመሓላለፍ ብዛዕባ ጀማይካ የማነ ኪዳኔ ጃማይካ ብጣዕሚ ዘሕዝን ሰብ እዩ የማነ ኪዳኔ ጃማይካ ነባር ተጋዳላይ እዩ ህወሓት ክፍፍል ምስ ተፈጠረ ያው ኣብቲ ውጭ ጉዳይ ሚኒስትር ነይሩ ዝሰርሕ ለኸባጢ ዝብልዎ ስዩም መስፍነ ፅውዑ ጃማይካ ምስ ንገብሩ ምስ ንተወልደ ምስ ናዓወልዓዊ ትጋን ኣለኻ እና መለስ ደሰ ይበሎን እሞ እዚ ዶ ጠጠወብል ኢሎምዋ እዚኣቶም ሰባት ደንጎላ እንታኣሽሙ ገይረ ሓቢና ደቂስና ብደንጎላ ተዋጋእና ሰባት ኢና ብማህበራዊ ህወተይ ማንም መየትን ፖለቲካ ካሊእ ጉዳይ እዚኣቶም ሰባት ክጋነ ኢሉ መልቀቀያቱ ኣይለቅቕን ኢሎም መለስን ስብሓትን እዮም ኣባይረሙና ጃማይካ ኩል ግዜ ሓደ ነገር ይዛረብኒ ኢሉ መለስ ማለት ሓሳዊ ፈስፋስ እዩ እዚኣቶም ዓዲ ሸያጥ እዮም እናበለ ብጣዕሚ ይባሳጮ ነይሩ ስለዚ ባሳጮ ዝነበረ እዩ ሕማም ሒዝዎ ብካንሰር ሓሊፉ መቸም እግዚኣብሔር ንሱ ይመሓሩ ሰበይቱ መብራት ትበሃል ሓደ ግዜ ኣብ ኖርዌይ ንመለስ ያራድ እዩ ገለ መለስ ዝበሃል ድርጅት ክሽል ድሞ ኣብ ተቃውሞ ሰልፊ ምስ ወፁስ ኣብ ኣምባሳደር ነና ንሳ ተቃውሞ ሰልፊስ ደው ይበልክ እዮን ኣብዚ ብፌደራል ብኣጋዚ ጦር እናውፁ ከም ዝቅጥቅጡ ከምኡ መሲልዎም ኣዎ እና ንሶ ይተኸላኽል ክንት ተቃውሞ ሰልፊ ኢሎም ኣልዒሎም ዋ እና ናብ ኣሜሪካን እውን መፅያ ነራ ኣብቲ እንታኣሽሙ ካሊፎርኒያ ነራ ቆንስል ፅፈት ቤት ድሓረ ምክንያት ፈርዮም ፈርዮም ብማነው ደልዮም ላ ምንም ነገር ከግኒ ከኣሉን ኣባይሮም ዋና ጃማይካ ዝሕዝን ሰብ እዩ ብካንሰር ሞ ፅቡቅሞ ምናልባት ናብ መወዳእታ ናውፅሕና ኢና ብፍላይ ናይ ኣብቲ ናይ ህወሓት ክፍፍል ተስተወስተ ኮንካ ማለት ያ ትሽዑ ግዜ እቲ ጉጅለ ናብ ምክፋል ክኣቶ ከሎ ህዝቢ ትግራይ ስኻቱም ገለ ዝብሉና በዓልትና ሓድሽ መንግስቲ ናይ ምስላት ኣቕምን ሞራልን ኣለና ምክንያቱም ተቃልሲ ንፈልጡ ኢና ዝብል ሓሳብ ከም ዘለዓለ ይግለፅ እዩ ምስ ዝተታሐዚ እውን ከያኒ ሓጎስ ግብሪ ሂወት እውን ኢዶ ትብል ሓንቲ ደርፊ እውን ወፅኡ ነይሩ እቲ ደርፊ ብጣዕሚ
ጽድቅ ዝኾነ ሚስጢር ዘለዎ ብፍላይ ድማ እቲ ሕዚ ዘሎ ኩነታት ብደንብ ዝገልፅ ኣብቲ ሸዑ ግዜ እውን ዝነበረ ኮንስፐረሲ ታይም ከም ዝመስል ህዝቢ ትግራይ እውን ክንደየናይ ደው ኢሉ ክሓስብ ከም ዘለዎ ዘመላኸት ደርፊ እዩ ደሪፉና ምናልባት ብዛዕባ እዚ ስቲ ናብቲ እንትእወ እንዶም ሕዚ ያው መቸም ኢዶ ስለት ስር እንታዕሽሙ ስለትለቕዋ ዘለዎም ፅቡቕ ኣመስግን ምክንያቱ ኩሉ ግዜ ዘይሰምዐ ሰብ ክሰምዐ ኣለዎ ትግራይ ምክንያቱ ኢዶ ደርፊ ካሴቱ ካጎስ ገብርዮት ብኢትዮጵያ ቴሌቭዥን ብኢትዮጵያ ሬድዮ ኩለን ናይ ቀደሙ ደርፍታት ናብ ትሽዓተ ካሴት ኣለዎ ከይ መሓላለፋ ብበረከት ስምዑን ትእዛዝ ተዓጊዱ ተቐጥቂጡ እዩ ግንቲ ሓቂ ይወፅዎ ኣታርሲዕ ወዶ ዝኽእሉ መስዋዕቲ የማንን ፀጋም ክብሉ ከም ደቂ ዛቲ ብዙሕ ኢልዎ ንተኣሽሙ የማንን ፀጋምን በዚሑ ዘጋጊ እዩ ስለ ናይ ተጋደልቲ መስዋዕቲ ርሲዕዎ እስካብ ዝሕከሙ ገዛና ንዕፆ እንደገና ድማ ፈፈሊኻ ከም ተኣሽሙስ ብበትሪ እወ እንተኣሽሙ ይብልና ብጣዕሚ ፓወርፉል ና ብፍላይ ዝጠመ ክለማ ይደሊ ዝፀገበ ዋጋ ይደሊ እዚ ማለት ደቂ ወዲ ወረደ ደቁ ኣሜሪካን ፀጊቦም ይነብሩ ኣለው ወዲ ድኻ ግን ወዲ ትግራይ ድማ እኽሊ ይብሉ ኣሎ ሕዚ ጥሜት ተላዒሉ እዩ ንሳቶም ፀጊቦም ሚሊዮን ተሸኪሞም ዶላር እንስብሓት ደቆም ሒዞም ሚሊዮን ተሸኪሞም ፀጊቦም ኣለው እዚኣቶም ሰባት ካሊእ ነገር ኮይኮኑ ፅጋብ እዩ እምበር ህዝቢ ትግራይ ክፈልጦ ዘለዎ ዓብይ ኮ ንሕና ይመበዓልቶም ኮዮም መሪፆም በዓልቶም ብኢዶም ብምሉእ ድምፂ ኮዮም መሪፆም ከይዶም ፅጋብ ነፍሕዎ እና ሕዚ ትግራይ ህዝቢ ክፈልጦ ዘለዎ እዚ እዩ እና ዝፀገበ እና ከም እንተኣሽሙ ሓድሽ ይኽእል ይነፍሕ እዩ ና ፅባሕ ንፋረድዎ እዚኣቶም ሰባት ፅጋብ እዩ እንተኣሽሙ ገይርዎም ንህዝባ ናኺሶም ፅባሕከይሃድሙ ሕዚ እዚኦም ዝሰርዑ ዘ ይሃድሙዋል ብሱዳን ብቤትመ ይወፅዋል ስለዚ ኣብ መወዳእታ ምናልባት ነቲ ሕዚ ዝናልዕልናዩ ዘለና ብዝተፈላለዩ ኣገባብ ማለት እዩ እቲ ናይ ሓበሬታ ናይ ምርካብ እቲ ህዝቢ ሓበሬታ ናይ ምርካብ ዕድሉ ብጣዕሚ ሰፊሕ ዋላ እንተኾነ ግን ዝተጋጋይ ሓበሬታታት ብዝተፈላለዩ ዳይሬክሽናት ይውሃብ እዩ ዘሎና ምናልባት ህዝቢ ትግራይ እውን ኣብዚ ሕዚ ሰዓት ጠጠው ኢሉ ክሓስበሉ ዘለዎ ነገር ትሃል ብፍላይ ድማ እቲ ሓበሬታ ዝረኽቦ ሓበሬታ ትኽክለኛ ድዩ ኣይኮነን ኢሉ ኣፃርዩ ናይ ምውሳድ ካብኡ ሓሊፉ ሕዚ ናይ እምነት ትካላት ቅድም ኢና ከምዘለዕልናዩ ናይ እምነት ትካላት መሰረት ዲኮም መሰረት ገይሮም መጥቃዕቲ ናይ ምፍፃም ካብኡ ድማ ከም ዝተፈፀመ ገይርካ ነቲ ህዝቢ ምግጋይ ዓይነት ሓሳባት ይዋሃቡ እዮም ዘለዎና እቲ ናይ መወዳእታ ነገር ድማ እቶም ቆልዑት እዮም ምእንተ እቶም ሽማግለታት ክበሃል ንሳቶም ስልጣን ንፀንሑ ክበሃል እቶም ህፃናት እዮም ኣብዘይ ዕድሚኦም ዝቕጠፉ ዘለዎና ንህዝቢ ትግራይ ጥቕልል ኣቢልካ ኣብዚ ሕዚ ሰዓት እንታይ ክገብር ዘለዎ ዝብል መልእኽቲ መሓላልፍ ለስ ብጣዕሚ ፅቡቅ ኣነ ዝብል ከምተን ንግዲ 40-50 እናኮኑ ኢድ ሂቦ ኣለው ኢድ ክህብ እዩ ዘለዎ ተወጣት ብዙ ነገር ሕዚ ይፈልጥ እዩ ንጓል መለስ ወይ ንደቂ ስብሓት ወይ ንወዲ ወረደ ነዚኣቶም ክብል ክመውት ይብሉ እዚኣቶም ዓኪልዎም እዩ 160,000 ተጋዳላይ በሊዖም እዮም ደምሰትዮም እዮም እና ሓደ ግዜ ወልደ ስላሴ ዝበሃል ቀታሊ ዋና ዓፋን ኣብ ቢሮ ፅውዒና ሓደ ኮነሬል እንታይ ኢልዎ ንስኻኻ ናይ መረጃ ንኡትዎ ኢልዎ ናይ በረኻ ስማዕ ኢልዎ 17 ዓመት ደመይ መጢትኩም ስጋ ይበሊዕኩም ብዓፅሚ ኣቕሪኩም ኣለኹም ዓፅሚ ምብላዕ እንድሕር ቃሒልኩም እንኮይሉ ኢሉ ይዎ እዚኣቶም ሰባት ናይ ትግራይ 160,000 ገቢሮም 70,000 ባድሚ እንደገና ሞይቱ ኣሎ ሕዚ ድማ ክንደይ እንደገና መዓት ክሞቱ ኣሎ ምእንታን እዮም ፃዕሪ ዝገብሩ ክመውት ይብሉ በቃ ያክል ንንስብሓት ንደቁም እንደም ንሳቶም እኮ ይ ንትግራይ ህዝቢ ክፈልጥ ዘለዎ ንስብሓት እኮ ደቆም ኣብ ቻይና ኣብ ገለመለ ዘምህሩ ዘሎ ንሳቶም ክትክዎ ምእንታን እኮ እዮም ኣብ ስልጣንናብስልጣን ክመፁእወ እናተፈራረቁ ክገዝኡና ምእንታን ማለት እዩ ትግራይ በቃ ርስቶም ገይሮምዋ ትግራይ ናይ ስብሓት ኣይኮነትን ትግራይ ናይ ኩላትና እያ ኢሉ ክሓስብ ኣለዎ እዚ እየ ዝብል ኣነና ደቁ ክሞቱ የብሎምን ይኣክል ሞት ይኣክል ንትግራይ ፅቡቅ ጋዜጠኛ ኣርኣያ ተስፋ ማርያም ብቋንቋ ኣምሓርኛን ብቋንቋ ትግርኛን ኣብዚ ስቱድዮና ተረኪብካ ብዛዕባ ወድዕ ኩነታት ዝሃብካና መብርሂ ብጣዕሚ ዘመስግን ይቀኒለይ ፅቡቅ እሺ
ኩራትን ኩራት ተኸታተልቲ ፕሮግራምና ካብ ኢቲቪ ድምፂ ተጋሩ ሎሚ ዝሓዝናዮ እዋናዊ ዛዕባ መሰረት ጌርና ዝካየድናዮ ዘተ ዝተኸታተልኩም ይመስል ነይሩ ንምክታልኩም ብጣዕሚ ዘመስግን ብርኩም ዓለቲ ኣታይዶ ኸይርኣኸኒ ዓይነይ ኣረ እንታይ ኣስማዕኸኒ እዝነይ ብዙርባታ ብሕልመይ ድየ ብውነይ ብሕልመይ ድየ ብውነይ مسحق شرف ايدا دي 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 دي